አንተ ተፈርዶልሃል እግዚአብሔር አምላክ ከሰማይ ፍርድልታለሁ ብሏል አሜን አይ ዶንት ኖ ምን አይነት ጉዳይ እንዳለ አላቀም ግን እግዚአብሔር አምላክ ተከናውኗል አለኝ አሜን እግዚአብሔርን የምትጠይቀው ጥያቄ አለ ወሳኝ ጥያቄ አዎ ምንድነው ከኪስ ውስጥ ያወጣው የፍርድ ቤት ኪስ ነው አይ ካቲያቮሶ ፖፖሮዲ ወንድሜ እግዚአብሔርን አመስግን the case is over ኬዙ ሁሉ አልቋል አንተ ወንድሜ አሜን ባባት ዘር በኩል ያለ መርገም አሁን ከላይ ለተሰብሯል አሜን ወንድሜ አቤት ጉዲና የሚባል ሰው ታቃለህ አባቴ ነው ማቻካቲ አቮሮሶ ፖፖ እኔ ዛሬ ባልጸልይልህ በብዙ ዘመን በእስር ቤት ሊያቆይ የሚፈልግ መንፈስ ዛሬ አቀርቅሮ ሲሄድ አይቻለሁ አሜን ከዛሬ ጀምሮ እጥረት የሚባል ነገር አንተ ቤት የለም አሜን አዲ አዲ ማን ነው አባቴ ያንቺ አባት ነው ዝናሽ ማን ነው ኦኬ ለብልጽግና ቀባሉ አንተ ተፈርዶልሃል አንተ ጥቁር ጃኬት እግዚአብሔር አምላክ ከሰማይ ፍርድልታለሁ ብሏል አሜን አይ ዶንት ኖ ምን አይነት ጉዳይ እንዳለ አላቀም ግን እግዚአብሔር አምላክ ተከናውኗል አለኝ አሜን እግዚአብሔርን የምትጠይቀው ጥያቄ አለ ወሳኝ ጥያቄ አዎ ወሳኝ ነገር ይሄ ነገር ካልሆነ በቃ ብለህ ያልከው ያባቴ መንፈስ አደረኩት አለኝ ዛሬ አሜን አሜን አላልክማ አሜን ቻቲያቦ አሜን ምንድነው ከኪስ ውስጥ ያወጣው የፍርድ ቤት ኪስ ነው አይ ካቲያቦ ሶ ፖፖሮዲያ ነው የጌታ ስም የተባረከ ይሁን አሜን አሜን አባቴ አሜን ምንድነው ስራ የባንክ ሰራተኛ ነኝ ና ወደዚህ ጂጋዶ ፍራቢያ ዳናማስ ሳክራፓዲያ ቼካቫሪያማስ ወንድሜ እግዚአብሔርን አመስግን አሜን the case is over ኬዙ ሁሉ አልቋል አሜን አንተ ግር ሳይወጣ ከዚህ ክብር የተነሳ እጅ ገባ አሜን ተፈርዶልሃል አሜን አትልሞ ማራዲያ ቮሶ ፕሮዲያ አሜን አንተ ወንድሜ ሃሌሉያ ተጨንቀሃል አዎ ምን እንደምታረግ ግራ ገብቷል ትክክል ነው እግዚአብሔር አምላክ ከኪስ ውስጥ ሲያወጣ ነገሩ ተገለበጣ አለኝ ጌታ አሜን አላለም ወንድሜ አቤት ጉዲና የሚባል ሰው ታቃለህ አባቴ ነው ማቻካቲ አቮሮሶ ፖፖ አያታኪ አቮሶ ፓፓ ካም አይ ፕሮፌሳይ አንድ ትንቢት ልናገር ወይ አንተ ወንድሜ አቤት ባባት ዘር በኩል ያለ መርገም አሁን ከላይ ለተሰብሯል አሜን ከዛሬ ጀምሮ እጥረት የሚባል ነገር አንተ ቤት የለም አሜን እስኪ እጥረት የለም በሉ ከቤቴ እጥረት የለም በሉ ማክ እኔ ዛሬ ባልጸልይልህ በብዙ ዘመን በእስር ቤት ሊያቆይ የሚፈልግ መንፈስ ዛሬ አቀርቅሮ ሲሄድ አይቻለሁ አሜን እስኪ አንድ ሰው ጮህ ሆነ ይባል ባንክ ነው መሰራው አዎ ባንክ ነው መሰራው እዚህ ሀገር ነው መሰራው ጨፌዶንሳ ላይ ባንክ ነው መሰራው አዎ 2015 ያንተን ፖዚሽን ያንተን አሁን ያለበትን ፖዚሽን እግዚአብሔር አምላክ ለውጫለሁ አለ አሜን አሁን ይወል ሰው የሚጠብቀው አንተን እስር ቤት ነው አንተ ግን እንደ መርዶክዮስ ፈረስ ላይ አሜን አሜን አለ የሚያምን ሰው አሜን ይበል ጂማጋዲያ ፎሮሶ ፖሮዲያ አሜን ያባቴ መንፈስ ከጆች ላይ ገመድ ሲበጥስ ነው ማለት አሜን እግዚአብሔር ይሆናል ያለው ብቻ ይሆናል እግዚአብሔር ያልፋል ያለው ብቻ ያልፋል እግዚአብሔር ይነሳል ያለው ብቻ ይነሳል አሜን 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 ቴካራቫሲያ ክላፕሮ ካፓዲ አንተ ወንድሜ ሰው ዝም ብሎ ነው የሚጣላህ አንተ አለክ ነው ዝም ብሎ ይጣላሃል እነት ነው የእግዚአብሔር መንፈስ ኢላቡና ሚሻክሎ ፍሪዲያም በቀለ ማን ነው በቀለ የአክስቴ ልጅ ያንተ አክስቴ ልጅ ነው አክስቴ የት ነው የምትኖረው ሜታሮቢ አምልኮ ምናምን አያለው ተከከል ነው ጃዳቪያ ሳካታ ቡራ ባባዲያ ሶፖ አንድ ሰው አሜን ይበል እኔ ላንተ ፕሮፌሰር ያረኩ የእግዚአብሔር መንፈስ ትልቅ በሸክላ የተሰራ የአምልኮ ዕቃ የእግዚአብሔር መንፈስ በላዩ ላይ በትር ሲያሳርፍበት አየ አሜን አንድ ሰው ጮሆ ደቀቀ ይበል ደቀቀ አይ ስማኝ ያንተን ፖዚሽን ያንተን ማንነት
እግዚአብሔር አምላክ እንደ ባንዲራ ከፍ የሚያረጉ መላእክቶችን አሳየኝ። አሜን። ኢየሱስ ተመስገን አምላኬ። መንፈስ ዓለም ላይ የማነበው ነው መነግረ አሴ አሰፋ አሰፋ ያሳደገኝ አባቴ ነው። ያንተ አባት ነው። ሮሶዲያ ቫንታ ፕራዲያማ አይ ጀስት ታች ዩ አንተን ነካለው ዛሬ። ኦ ታንክ ዩ ሆነ ተፈታ። እልልታ ለጌታ ያለው ሰው ጭብጨባ ያለው ሰው አሜን አሜን። ቼ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።